ሰላም ሰላም ውድ የባሳፕቲቭ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ አዲስ የሆነ መረጃ ይዤላችሁ መጥቻለሁ። ይህም አዲስ የሆነ መረጃ ሳይሆን ከዚህ በፊት የተለቀቀ በዩቲዩብ የተለቀቀ ፊውቸር ነው። ነገር ግን አዲስ ለሆነባችሁ ሰዎች ካላችሁ ይህ መረጃ ይጠቅማችኋል ማለት ነው። እንግዲህ ይህ ምንድን ነው? የቻናላችንን በሌላ ሰው ቻናል ላይ እንዲህ ፕሮሞት መሆን ይችላል ማለት ነው። ማለትም የግድ እንደ አድሰንስ ማስታወቂያ ምናምን ሳይሆን በሰው ቻናል ላይ በሰው ታይትል ላይ የሰው ቪዲዮ በሚጻፍ ታይትል በሚለቁ ጊዜ በታይትል ላይ እንዴት የኛ ቻናል ፕሮሞት መሆን ይችላል ማለት ነው። በጣም ቀላል እና ኢዚ የሆነ ነገር ነው። ብዙዎቻችን የምንለወጥበት ነው ማለት ነው። ብዙ ዩቱበሮች በዚህ ይለወጡበታል ማለት ነው። ብዙ ሰብስክራይብ፣ ብዙ ቪወር እንዲሁም ደግሞ ወቅታዊያችንን በዚሁ የሚያደርግበት ትልቁ መንገድ ነው ማለት ነው። እንግዲህ ይህንን መረጃ ከማሳየት በፊት ለቻናሌ አዲስ የሆናችሁ ለመጀመሪያ ጊዜ ወደ ቻናሌ መጣችሁ ካላችሁ በሳብቲቭ ይባላል ቻናሌን ሰብስክራይብ በማድረግ ከጎን ያለችን የደወል ምልክት በመንካት ኦል ማድረጋችሁን አትርሱ። በአንድ ቀን እና በሁለት ቀን ልዩነት ቪዲዮ እሰራለሁ ማለት ነው። የደወል ምልክት ብቻ ኦል አድርግ በማድረጋችሁ ሁልጊዜ ቪዲዮች ወደ እናንተ ይደርሳል ማለት ነው። እንግዲህ የቀደሙ ቪዲዮች እዚህ ጋር እንደምታዩት ድብልቅ የሆኑ ቪዲዮች ነው ያሉኝ። ስለ ኮምፒውተርም እንዲሁም ስለ ዩቱብ ድብልቅ ስለሆነ ለይቶ ስለ ዩቱብ ማሳደጊያዎች ብቻ እንዲደርሳችሁ ፕሌሊስት የምትላለች እዚህ ጋር ሆም ቪዲዮ ፕሌሊስት ሁሉ ከተደረደሩት ውስጥ ፕሌሊስት የሚለውን አንድ ትነካላችሁ ማለት ነው። እንግዲህ ይሄ ለአዲስ ለሆናችሁ ማለት ነው። ከዛ እዚህ ጋር ወች የኢንክሪዝ ዩቱብ ወች ሰብስክራይብ የሚለውን ይህን ትነኩታላችሁ። እንግዲህ 23 የተለያዩ ማሳደጊያ ዘዴዎችን ሰርቻለሁ። ከእነዚ ውስጥ እየተመቻችሁን ከፍታችሁ ማየት ትችላላችሁ ማለት ነው። ፎቶሾፕ መማር ለምትፈልጉ ከዚህ በፊት ሁለት ፎቶሾፕ ቱቶሪያል ሰርቻለሁ። ከዚህ በኋላ ደግሞ ብዙ ፎቶሾፕ ቱቶሪያሎችን ወጣ ወጣ ያሉ ማኑፕሌት የሆኑ ኤዲቲንግ የሆኑ ቪዲዮ ቱቶሪያሎችን በቪዲዮ አቀርብላችኋለሁ ማለት ነው። አኒሜሽን ይሰሩታል፣ እሱንም ገብታችሁ ማየት ትችላላችሁ። ስለ ኮምፒውተር እና ኢንተርኔት አጠቃቀም መማር የምትፈልጉ የሚሆን ገብታችሁ ማየት ትችላላችሁ። እንዲሁም ደግሞ በኢትዮጵያ የሚሰራ የኦንላይን ስራዎችንም ገብታችሁ ማየት የምችሉት ይሆናል ማለት ነው። ሶስት ሰርቻለሁ፣ ከዚህ በኋላ የሚሰራ ይሆናል ማለት ነው። እሺ አሁን ወደ ዋናው ርዕሴ ልመልስና ይህንን ፕሮሞት የሚሆነውን ነገር እንዴት ማድረግ ይቻላል ማለት ነው። ለምሳሌ ምንድነው አንድ ቪዲዮ የትላንት የሰራሁት ቪዲዮ አለ። ይሄ በሁለት ደቂቃ የራሳችን ዌብሳይት በመክፈት ከአንድ ሺህ በላይ ሰብስክራይብ እና ተመልካች ማግኘት እንደሚቻል እንግዲህ በዚህ ቪዲዮ ሰርቻለሁ ማለት ነው። ያለፈ ቪዲዮ ላይ ያላያችሁት ገብታችሁ በዛው ይዩት እና ያንን ቪዲዮ ላይ በዛ ቪዲዮ ተጠቅሜ አሁን ለምሳሌ የኔ ቻናል ስንት ነው 3020 ምናምን ሰብስክራይብ አለኝ እንግዲህ እንበልና በጣም የኔ ቻናል በጣም ብዙ ሰብስክራይብ አለው እንበል። ለምሳሌ በሚሊዮን ሊሆን ይችላል ወይም ደግሞ በመቶ ሺዎች የሚቆጠረውን ሰብስክራይብ አለኝ እና ትናንሽ የሆኑ ሰብስክራይብ ቻናሎችን ፕሮሞት ላደርግ ፈለግኩኝ እንበል። እንግዲህ ይህ ፕሮሞቲንግ የሚሰራው በምንድን ነው ማለት ነው? አንድ ሺህ ሰብስክራይብ ለሞላላችሁ ሰዎች ነው ማለት ነው። አንድ ሺህ ሰብስክራይብ ካልሞላላችሁ የእናንተ ቻናል በሌላ ሰው ቻናል ላይ ፕሮሞት ሊሆን አይችልም ማለት ነው። ነገር ግን አንድ ሺህ ሰብስክራይብ ከሞላላችሁ እነዛ ትልልቅ ዩቱበር የሆኑ ሰዎች የእኛን ቻናል ትንንሽ ቻናሎችን ፕሮሞት ሊያደርጉልን ይችላሉ ማለት ነው። ከእነሱ ውስጥ አንዱ ለምሳሌ ሆም ላይ እንሄዳለን። አሁን አንደኛና ሁለት ነው ማሳያችሁ። አንደኛው መንገድ እንግዲህ ያሳያችኋለሁ አሁን ላይ አሁን እዚህ ጋር እንዳያጫውተው ልዝ ጋር እዚህ ጋር እንደምታዩት ፊቸር ቻናል የሚላለ ልክ ለምሳሌ ቴስት ያፕ የሱፍ አፕ እንዲህ ትልልቅ የሆኑ ቱቶሪያል የሚያስተምሩ አሉ። ልክ አሁን ለምሳሌ የእነሱ ቻናል ላይ ስገቡ እዚህ ጋር ፊቸር ቻናል ብሎ በጎን እንዲሚዘረዝራችኋሉ ከነዛ ውስጥ አንዱን ሰዎች ልክ ወደ እነሱ ቻናል በሚገቡ ጊዜ ከዚህ ከተዘረዘሩት ውስጥ አንዱን ነክተው ይገባሉ ማለት ነው። ከዛን የዛ እዚህ ጋር የተጨመረለት ሰውዬ ቻናሉ ምን ይሆንለታል ማለት ነው? ያድግለታል ማለት ነው። ፕሮሞት ይሆንለታል። ፕሮሞት እንግዲህ በእነዚህ በፊቸር ቻናል ተደርጎ በትልልቅ ዩቱበሮች ፕሮሞት ይሆናል ማለት ነው። ይሄኛው አንደኛው መንገድ ነው ማለት ነው። ይህ የሚሆነው ምንድነው ከነዛ ከዩቱበሮቹ ጋር ተስማምታችሁ ፕሮሞት እንዲያደርጉላችሁ ከነገራችኋቸው በኋላ ማለት ነው። ሌላው ደግሞ በምንድነው በታይትል ቻናላችን ፕሮሞት ይሆናል። እንዴት ነው በታይትል ማለት? ልክ እኛ ቪዲዮ ስንለቅ ቪዲዮ በምንሰራ ጊዜ ምን ማለት ምን ይሆናል? እነሱ ቪዲዮ በሚሰሩ ጊዜ ታይትል ይለቃሉ። ለምሳሌ ስለዚህ ቪዲዮ አሁን ለምሳሌ የሰራው ስለ ትላንትናው ቪዲዮ ዌብሳይት በመክፈት ከአንድ ሺህ በላይ ሰብስክራይብ ማግኘት የሚለው ላይ በእነዚህ ላይ ምን ያካትታሉ ማለት ነው። በዚህ ታይትል ውስጥ የእኛን ቻናል ፕሮሞት ያደርጉታል። ነገር ግን አሁን ለምሳሌ ዝም ብሎ ቴክስት አሁን ለምሳሌ የኔን ቻናል በሳፕቲው ቢለው ሰዎች የኔን ቻናል ሊያገኙት አይችሉም። ምክንያቱም ክሊክ በሚያደርጉ ጊዜ ቪዲዮን ነው እንጂ ማየት ወደ እኔ ቻናል የሚመጡበት መንገድ የለም። አሁን እኔ ማሳያቸው ወደ እናንተ ቻናል የሚመጡበትን መንገድ ነው ማሳያቸው ማለት ነው።
እሺ እንግዲህ ይሄ በስንት መንገድ ይሆናል ማለት ነው? ሶስት መንገድ አለው ፕሮሞት የሚሆነበት። አንደኛው ሼር በሚደረግ ጊዜ ኮሚኒቲ ላይ ሼር በሚያደርጉ ጊዜ ወደኛ ቻናል ይመጣሉ። ሁለተኛው ደግሞ በታይትል እንዳልኳችሁ በታይትል ይመጣል። ሶስተኛው ደግሞ በዲስክሪፕሽን ቪዲዮ ስር ከሚቀመጡ ቴክስቶች ውስጥ አንዱ የኛ ቻናል ይካተታል ማለት ነው። እሱን አሁን አንድ ባንድ አሳያችኋለሁ። አሁን በመጀመሪያ በምን አረጋለሁ? በ ሼር እንዴት እንደሚደረግ ኖርማል ሼር አለ፣ ግን ይሄኛው ወጣ ያለ ሼር አደራረግ ነው ማለት ነው። እሺ አሁን ለምሳሌ ይሄኛው ቪዲዮ ልክፈተው። ትላንት የሰራሁትን ቪዲዮ አንዴ ከፍተዋለሁ። ይሄንን አንዴ ፖዝ ልበለው እንዳያጫውተው ቪዲዮ። ከዛ ነው ቪዲዮ እንግዲህ አሁን እኔ ፈለኩት። አሁን ለምሳሌ ይሄ ቻናል የኔ በጣም ብዙ ሰብስክራይብ አለኝና አሁን እኔ የቲኤስቲ አፕን ፕሮሞት ላረኩት ተስፊሽን እኔ ቻናል ላይ ፕሮሞት ላረገው ፈለኩኝ እንበል። እና እንዴ ነው ፕሮሞት ማረገው? እዚች ጋር ሼር መጥላለች ሼር ምልክት፣ እሷን አንድ ጊዜ እንነካታለን። ከዛ ሼር ምልውን ከነካን በኋላ እዚ ጋር ክሬት ሚላል አንድ ይጣበቁ ትንሽ። እሺ ተመልካቾቼ እንግዲህ እንደምታዩት እዚ ጋር ክሬት ፖስት ሚላል። እንግዲህ ይሄ ነገር ፊቸር የሚመጣላችሁ አንድ ሰብስክራይብ ለሞላላችሁ ሰዎች ነው። ከዛ እዚ ጋር ክሬት ፖስት ሚላል አንድ እንነካዋለን። ቀጥታ ዝም ብለን ክሬት አይደለም ፖስት አይደለም እናደርገው። እዚ ጋር እንግዲህ የሚጨመሩ ነገሮች አሉ። እዚ ጋር ምን ይላል? ፖስት ሰምቲንግ ፐብሊክሊ ይላል። ምን ይላል? ፖስት ሰምቲንግ ፐብሊክሊ ይለና የፈለግነውን ነገር እንጽፋለን። ከዛን ወይም ደግሞ ይለናል በቅንፍ ያደረገውና ታይፕ አት ቱ ሜንሽን ኤ ቻናል አት ምልክት፣ ለምሳሌ ጂሜል አት ጂሜል ዶት ኮም እንደምንለው እች የአቷን ምልክት በመጠቀም ቻናልን ፕሮሞት ማድረግ ይቻላል። ሜንሽን ማድረግ መሳብ ይቻላል ማለት ነው። እና ምን እናደርጋለን? ለምሳሌ አሁን እኔ እዚህ ጋር ስለዚህ ቪዲዮ ማብራሪያ ጽፋለሁ ሰዎች እንዲያዩልኝ ማለት ነው። ምን እለዋለሁ? ሼር ሳረገው እራሱ የቻናል ላይ ዋች ዚስ ቪዲዮ አያችሁ፣ ፕሊስ ዋች ዋች ዚስ ቪዲዮ ላሉ ወይም ደግሞ ላሳምረው ቴክስቱ ፕሊስ ዋች ዚስ ቪዲዮ ብየዋለሁ። እንግዲህ ከዛም በኋላ እኔ ስለዚህ ሐሳብ ጨረስኩኝ፣ ስለዚህ ቪዲዮን ሰዎች እንዲያዩልኝ አይደል ያደርኩት፣ ፕሊስ ዋች ዚስ ቪዲዮ አልኩኝና ምን አረጋለሁ? ስፔስ አድርገን ከዛ የአት ምልክት እንጠቀማለን። ስፔስን ባናረግ ችግር የለውም፣ እዛው ቪዲዮ ብሎ አት ማረግ ትችላላችሁ። ነገር ግን ያው እንደ ቴክስት ሳይጠባበቅ ነው ቴክስት የሚጻፈው ስለሆነ ስፔስ እናረግና አት ምልክቷን እናስገባለን። አያችሁ እቺ የአቷ ምልክት ገብታለች። ከዛም በኋላ ፕሮሞት የምናረገውን ሰዎች እዚህ ቻናል ላይ እንግዲህ አሁን ፕሮሞት እናደርጋለን። አሁን ለምሳሌ ማንን እናርግ? ለምሳሌ ቴስቲ ተስፍሽን እኔ ቻናል ላይ ቴስቲ አፕን ፕሮሞት ላረኩት ፈለግኩኝ ማለት ነው። አሁን ለምሳሌ የእሱ በጣም ትንሽ ሰብስክራይብ ያለው የኔ ደግሞ በጣም ብዙ ሰብስክራይብ ስላለው እሱን ፕሮሞት ላረጉ ፈለግኩ። ስለሆነ ምን እናደርጋለን? ቲኤስቲ ገና ቲኤስቲ እንዳላችሁ እዚህ ጋር የእሱን ቻናል ያመጣልኛል ማለት ነው። ከዛን እሱን ክሊክ ሳረገው ይገባል። አያችሁ አሁን ልዩነቱን ላሳያችሁ ነው። ፖስት ሳረገው ልዩነት አለው። ፖስት ከማድረግ በፊት ግን እዚህ ጋር ምንም ነገር አያስታውቅም። ኖርማል ቴክስት ነው የሚመስለው ማለት ነው። ነገር ግን ቴስቲ አፕ ብዬ አሁን እንደዚህ ካስ ከመጣልኝ በኋላ እዚህ ጋር ፖስት እለዋለሁ። እሺ ተመልካቾቼ እንግዲህ እንደምታዩት ቻናሉ ምን ሆኗል ማለት ነው? ፖስት ሆኗል ማለት ነው። እንግዲህ የት ነው የምናገኘው ፖስት ያደረግነውን? ወደኋላ እንመለሳለን። ይህኛው እንዴ ወደ ላይ እዚህ ጋር የተደረደሩ አሉ። ሆም፣ ቪዲዮ፣ ፕሌሊስት፣ ኮሚኒቲ፣ ቻናል ምናምን ከሚሉት ውስጥ የምትለዋ ላይ አንዴ እንሄዳለን። ከዛን እዚህ ጋር ኮሚኒቲ የሚለው ላይ ከሄድን በኋላ ፖስት ያደረግናቸውን ነገሮች እዚህ ጋር በዝርዝር እናገኛቸዋለን ማለት ነው። አያችሁ አሁን ለምሳሌ ፕሊች ወሽ ዚስ ቪዲዮ የሚለው ላይ ይኸው ቲኤስቲ አፕ ብሎ አስቀመጠልኝ። አሁን ልዩነቱ የቅድምና የአሁኑ ምንድን ነው? ቅድም ምንም አያስታውቅም አት ቴስቲ አፕ ቢ ስጽፍ እዚህ ጋር ኖርማል ነበር የሚመስለው እዛ ላይ ማለት ነው፣ ፖስት ከማድረግ በፊት። ነገር ግን አሁን ፖስት ካረኩት በኋላ ግን ፕሊስ ዋች ዚስ ቪዲዮ ብሎ በትልቅ ቴክስት አያችሁት፣ እዚህ ጋር አትን አስቀምጡት ቴስቲ አፕ ብሎ በካፒታል ሌተር አስቀምጡታል። እንደገና ደግሞ ደመቅ አርጎት በአረንጓዴ ነገር አስቀምጦታል ማለት ነው፣ ለየት እንዲል ማለት ሜንሽን እንዲስብ ማለት ነው። ስለሆነ ሰዎች ይህንን ሲያዩት ከላይ ታይትሉን እዚህ ላይ ማለት ፕሊስ ዋች ዚስ ቪዲዮ የሚለውን ርዕሱን ከላይ ያለውን ከላይ ኖርማል ይሄ ይሄኛውን አይደለም ዌብሳይት በመክፈት የሚለው ሳይሆን እዚህ ጋር ፕሊስ ዋች ዚስ ቪዲዮ ያልኩትን እዚህ ጋር ቴስቲ አፕ የሚለውን ያዩታል። ከዛ እስቲ ምንድን ነው ብለው ቴስቲ አፕን በሚነኩት ጊዜ ቀጥታ ወዴት ይሄዳል ማለት ነው? ወደ ቴስቲ አፕ ይሄዳል ማለት ነው። አያችሁት? በዚህ መንገድ ሰው ቻናሉን ፕሮሞት ያደርጋል ማለት ነው። ከዛ ቪዲዮን ያዩለታል።
የሚመቻቸው ከሆነ ሰብስክራይብ በማድረግ ከዛም በኋላ በሚቀጥለው ቪዲዮ ደግሞ የሚለቀውን ቪዲዮዎች ያዩለታል ማለት ነው። ይሄ ምን እንደሆነ ማለት ነው አንደኛው መንገድ ነው ማለት ነው። በምን ሼር በማድረግ እንግዲህ ይሄኛው አንደኛው መንገድ ነው። አኔ እንግዲህ አሁን ለእናንተ ለማሳየት ስለሆነ ይሄን ቪዲዮ ዲሊት አረጋዋለሁ አጠፋሁት ማለት ነው። እሺ አንደኛው ሌላኛው ደግሞ መንገድ በመንደነው በታይትል ነው ማለት ነው። ቪዲዮ ልክ በመንለቀ ጊዜ ቪዲዮ አፕሎድ በመናረግ ጊዜ በዛው የሌሉ ሰዎችንም ቻናል እንደዛው ፕሮሞት ማድረግ ከፈለግን እንደዛው በዛ መንገድ ፕሮሞት ማድረግ እንችላለን። ለምሳሌ ትላንት የለቀቁት ቪዲዮ ላይ ልግባ አንድ ጊዜ። እሺ አሁን አኒምኩት ልክ ይሄ የሰውን ቻናል ፕሮሞት ላረክ ፈልኩኝ አይታችሁታል። እዚህ ቪዲዮ ላይ ምንድነው ማረገው ታይትል የሰው የተስክሪፕሽን እዚህ ጋር አስገባለትና ከዛም በኋላ የሱን ቻናል ፕሮሞት ላረኩኝ ማለት ነው። ስለሆነ አሁን ምንድነው ማረገው እዚህ ይችላልች ወይም ደግሞ እናንተ ገና አፕሎድ ቪዲዮ ያረጋችሁ ከሆነ ሁለት የሚያረግ ቼክ ቦክስ ይመጣላችኋል ማለት ነው። እሱን አብረናው ምን ነው ይሆናል። እሺ ተመልካቾቼ እንግዲህ አሁን እንደምታዩት እዚህ ጋር አምጥቶልኛል ማለት ነው። አሁን እዚህ ጋር እናንተ ቪዲዮ አፕሎድ ስታደርጉ እዚህ ጋር ታይትል አስገቡ እንደሚላችሁ ታይትላችሁ ካስገባችሁ በኋላ የሰውን ቻናል እዚህ ጋር ሜንሽን ማድረግ ትችላላችሁ ማለት ነው። አሁን ለምሳሌ እኔ እዚህ ጋር ቴክስቱ ስንት ነው ማለት ነው 100 ነው። እዚህ ጋር 100 ወርዶችን ነው ፊደሎችን ነው ማስገባት የምችሉ በታይትል ላይ ማለት ነው። ስለሆነ እዚህ ጋር እኔ ፉል ሆናል 100 ከ100 ነው በቃ 100 ሙሉ ስለሆነ አሁን እኔ በዋትስአፕ አንዴ ላጥፋው በቃ አጠፋው ታያችሁ። ከዛም በኋላ ምን አረጋለሁ አሁን ፕሮሞት ማድረግ ይችላል ማለት ነው። የማንን አሁን የቴስቲ አፕን ማለት ነው። የቴስቲ አፕን ለማድረግ አተን እንጽፋለሁ ከዛም በኋላ ቲኤስቲ ከዛ ቲኤስቲ ብላችሁ እንደጻፋችሁ ወዲያውኑ ያመጣላችሁ ቲኤስቲ። አንዳንድ ጊዜ ሜቢ እንደ ኔትወርካችሁ ፍጥነት ሊሆን ይችላል ብቻ እንደ አጋጣሚ ነገር ቶሎ ሊያመጣላችሁ ይችላል እንደነዚህ ዝርዝሮች። ነገር ግን ማምጣቱ አይቀርም ቲኤስቲ አፕ የሚለውን እንግዲህ አሁን አቀዋለሁ ይሄው ገባልኝ ማለት ነው። አያችሁ ቲኤስቲ። እንዲሁም ደግሞ ከፈለጋችሁ የሌላ ሰዎችንም ቻናል ፕሮሞት ማድረግ ትችላላችሁ። ምክንያቱም እኔ ግን ፕሮሞት እንዳላደርግ እንግዲህ 97 ሆኗል 100 ነው የሚፈቀደው እዚህ ቦክስ ውስጥ መጻፍ የሚቻለው ማለት ነው። ምክንያቱም ከዛ በላይ እንደዚህ ብጽፍ ምን ይሆናል ማለት ነው በቀይ እንደዚህ ዋርኒንግ ነገር ያስቀምጣል እንደማይቻል ነገር ስለሆነ ይሄን አጠፋዋለሁ። ቲኤስቲ አፕ ብቻ እኔ ለእናንተ ለማሳየት ያ በቲኤስቲ አፕ አደረኩት። ሌላው ደግሞ በመንደነው በዲስክሪፕሽን ብያችኋለሁ። ዲስክሪፕሽን ላይ እንግዲህ እስቲ መግቢያ ላይ ሊሆን ይችላል ወይም ደግሞ መጨረሻ ላይ ይሄን ዲስክሪፕሽን ጽፋችሁ እዚህ ጋር መጨረሻ ላይ እዚህ ጋር ማስገባት እንችላላችሁ መጀመሪያ ላይ ማድረግ እንችላለን። ሰው ለመሳብ ግን መጀመሪያ ላይ እናረጋውና ከዛ ቲኤስቲ አፕ ቶሎ አመጣን ብያችኋለሁ እንደ ኔትወርካችሁ ፍጥና ነው ቲኤስቲ ብዬ እስቲ ትንሽ እንጠብቀው። ያው እንግዲህ እንደምታዩት ቲኤስቲ አፕን አምጥቶልኛል ማለት ነው። እንግዲህ ቶሎ ሊያመጣላችሁ ይችላል እንደ ኔትወርካችሁ ነው ከማምጣቱ ግን አይቀርም ትንሽ ከታገሳችሁት ማለት ነው። አሁን እንግዲህ ቲኤስቲ አፕ አምጥቶልኛል እሱን አንዴ ክሊክ አረጋዋለሁ ገባ ማለት ነው። አያችሁ ምን ላይ ገብቷል ታይትልም ላይ እንደገና ደግሞ ዲስክሪፕሽን ላይም ገብቶልኛል ማለት ነው። ባይ ዘ ዌይ በዛው ለነግራችሁ ፈልገው ዲስክሪፕሽን ማለት ከታይትል ስር የሚጻፍ ነው ስለ ቪዲዮ መታብራሩበት ነው። በዛው ያን ዲስክሪፕሽን በመጠቀማችሁ ብቻ ምን ይሆንላችኋል ማለት ነው ኪወርድ ይሆንላችኋል ሰዎች ሰርች ሲያደርጉ በዲስክሪፕሽናችሁ ተናቦ ዩቲዩብ አልጎሪዝም ውስጥ ያነበውና ከዛም በኋላ ቀጥታ ቪዲዮአችሁ ይሰራጫል ማለት ነው። ሰዎች ሰርች ሲያደርጓችሁ የእናንተ ቪዲዮ ይገኛል ዲስክሪፕሽን ያነጥፉ። ስለሆነ አሁን ቲኤስቲ አፕ በሚለው እንግዲህ እዚህ ጋር ሜንሽን ሆኗል ማለት ነው ተቀምጧል ማለት ነው። ከዛን ሴቭ አረጋዋለሁ ሴቭ የሚለውን ነካዋለሁ። ኦኬ እዚህ ጋር ቼንጅስ ሴቭ ዶ ሆኗል ማለት ነው ሴቭ ሆኗል። አሁን ልመለስ ወደ ኋላ። እሺ ተመልካቾች እንግዲህ እንደምታዩት አሁን ምን ሆኗል ማለት ነው ያው እዚህ ጋር እንደምታዩት ቲኤስቲ አፕ ቻናሌ ላይ ገብቷል ማለት ነው። ያው እዚህ ጋር ስለ ቪዲዮ ርዕስ ከጨረስኩ በኋላ ቲኤስቲ አፕ ገብቶልኛል ወይም ደግሞ እናንተ ከፈለጋችሁ መጀመሪያ ላይ ማድረግ ትችላላችሁ። ብቻ እናንተ አትን ተጠቅማችሁ ቻናል ፕሮሞት ማድረግ እንደምትችሉ ነው እንግዲህ በለቁት። ያው እንግዲህ ታይትል ላይ ተቀምጦልኛል ሰዎች ይሄን ቪዲዮ ድንገት ከስር ቲኤስቲ አፕ ሚል ላይ ሲገቡ የዛች ሰውዬ ቻናል ይሆናል ማለት ነው። እንደገና ደግሞ ዲስክሪፕሽን ያልኳችሁ ነገር ይሄ ነው። ያው መግቢያው ላይ ወይ እዚህ ጋር ፍለፊት ወይ ከኋላ ማድረግ ትችላላችሁ ያው እንደናንተ ፍቃድ ነው። ከዛ እዚህ ጋር ቲኤስቲ አፕ ሚል እንግዲህ መጥቷል ማለት ነው። ሰዎች ይሄንን ክሊክ በሚያደርጉ ጊዜ
ቲስ ወደ ቲስ ቲያፕ ይዳሉ እሱ ቻናል ፕሮሞት ይሆናል ማለት ነው። እንግዲህ ይሄ አር ማለት ነው። እንግዲህ ለማረጋግጥ ይሄው እዚህ ጋር ታይትሉን እስቲ አንዴ ታይትሉን እንከፈተው። ይሄው እንግዲህ ወደ ቲስቲ አፕ ሄዷል አያችሁ። ታይትሉን ነክተው ሰዎች ወደ ቲስቲ አፕ ሄዷል ማለት ነው። ልክ እንደዛው በተመሳሳይ ደግሞ ሰዎች ዲስክሪፕሽኑን በሚነኩት ጊዜ አንዴ ፖዝ ልበለው ወደ ታች ይደን ዲስክሪፕሽኑን በሚነኩት ጊዜ አሁንም ዲስክሪፕሽኑን ልንካው። እሺ ተመልካቾች እንግዲህ እንደምታዩት አሁንም ዲስክሪፕሽን ላይ ያለው በመንካቴ ወደ ተስፍሽ ሄዷል ማለት ነው። ምን ሄዷል ማለት ነው? በዛች በአት በመጠቅ ወደ ተስፍሽ ፕሮሞት ሆኗል ማለት ነው። ሰዎች ያዩ ቪዲዮአችሁ ከተመቸው የሱ የለቀቃቸው ከተመቸዋቸው ሰብስክራይብ ያረጋሉ ማለት ነው። እንግዲህ ይሄንን ይመስላል የዛሬው ትምህርት። እንግዲህ በቀጣይ ቪዲዮ ደግሞ የማሳያችሁ ይሄኛው IQ መጥላል እዚህ ጋር ኮርነር ላይ እንደምታዩት ወይም ደግሞ ቲዩብ በዲ የሚባለው እንግዲህ የIQ እና የቲዩብ በዲ ጥቅሙ ምንድነው? ቻናላችን እንዲያድግ ምን ያደርግልናል ማለት ነው? ታጎችን መጠቀም እንድንችል ያመጣልና ታጎች ልክ ፌስቡክ ላይ የኛ ፌስቡክ በሌላ ሰው ዩዘር ላይ ታግ እንደምናረገው ልክ ዩቲዩብም ደግሞ ልክ እንደዛው ታግ አሉ። ታያችሁት ታግ አሉ። አሁን ለምሳሌ ብዙ ቪው የሚታየው አረንጓዴ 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 ብለ ይታየላችሁ እዚህ ጋር ተቀመጡት በጣም ሰዎች ሰርች የሚያረጋጋቸው ነገሮች ናቸው ማለት ነው። በእነዚህ ሰዎች ሰርች ስለሚያረጋጋቸው እኔ እነዛን ታጎች አለኝ ላይ ተጠቅሚያቸዋለሁ እዚህ ቪዲዮ ላይ ማለት ነው። ስለሆነ ሰዎች የኔንም ቪዲዮ ልክ በእነዚህ ሰርች በሚያረጉት በኩል የኔ ቪዲዮ ይመጣል ሰዎች እንደዛው ያዩልኛል ማለት ነው። ይሄ ነው የሱ እንማ ሶሪ ቲዩብ በዲ ደግሞ ልክ እንደዛው ቲዩብ በዲ ምን ይሆናል ማለት ነው። ልክ እንደዛው አይነት ተመሳሳይ ነው። ያኛው ኦልድ ቨርዥን መሆኑ ነው። ይሄ ደግሞ ኒው ነው አዲስ የሆነ ሌተስት መሆኑ ነው ማለት ነው። ሶፍትዌሩ ያ የድሮ ቲዩብ በዲ የድሮ ነው። አይኪው የሚለው ደግሞ አሁን የመጣ ነው ማለት ነው። ስለሆነ እኔ ማሳያችሁ በሞባይልም ሆነ በኮምፒውተር ምንም አይነት ሶፍትዌር ሳንጠቀም እንዴት እነዚህ ታጎችን ማምጣት እንችላለን የሚለው ነው። እንግዲህ በኮምፒውተር እኔ በኮምፒውተር ነው የምፈልገው ሶፍትዌሩ ማውረድ ፈልጋለሁ ካላችሁ ያለፉ የሰራሁት ቪዲዮ አለ እዛ ላይ ትሄዱና ምን ታረጋላችሁ ማለት ነው። ስለ ቲዩብ በዲ የሰራሁት ቪዲዮ አለ። እንግዲህ እሱን ወስዳችሁ ራሳችሁ ኮምፒውተር ላይ በመጫን መጠቀም ትችላላችሁ። ነገር ግን ምንም በሞባይልም በኮምፒውተርም ምንም አይነት አፕ እና ሶፍትዌር አልጭንም ያላችሁ ከሆነ ደግሞ ምን ታረጋላችሁ በቀጣይ ቪዲዮ የሚሰራው ቪዲዮ አለ በነፃ ምንም አይነት ሶፍትዌር ሳንጠቀም አፕሊኬሽን ሳንጠቀም ታጎችን እንዴት ማምጣት እንደምንችል ነው ማሳያችሁ ማለት ነው። አይ ሆፕ የዛሬው ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ፕሊስ እስካሁን ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ እንግዲህ በቀጣይ የምለቀው ቪዲዮዎች ይደርሳችኋል ማለት ነው። እንግዲህ ከተመቻችሁ ቪዲዮ ላይክ በማድረግ ፕሊስ ወጡ ማለት ነው። ከቻላችሁም ሼር አድርጉ። እንግዲህ በተረፈ ደግሞ አሁን የምነግራችሁ ነው ቻናሌን ቶሎ ቶሎ እንዲደርሳችሁ ከፈለጋችሁ አንዴ ፕሊስ እዚህ ጋር ያሉ አሉ። ለምሳሌ ይልቅ ይሄ አርት አለ። እዚህ አርት ላይ ምን አለ? ፌስቡክ አለ፣ ቴሌግራም ዌብሳይት አለ። እናንተ በሶስቱም ልትከተሉ ትችላላችሁ። ሞር በቴሌግራም ትገኙ ከሆነ የቴሌግራሙን እቺ ፌስቡክ ላይ ያለችዋን ሶሪ ፌስቡክ ጎን ያለችውን እዚህ ሆም ፔጅ ላይ ያለውን ቴሌግራም የምትለውን ነክታችሁ ወደ ቴሌግራም ቻናሌ በመቀላቀል ሁልጊዜ ቪዲዮ ስሰራ በዛኛው ሼር ስለማድረግ ይደርሳችኋል ማለት ነው። አይ ሆፕ ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ ባልኳችሁ ቪዲዮ እንግዲህ እስከምንገናኝ ማለት ነው ሰላም ለእናንተ ይሁን። ቻው።